ማለት ሰብስክራይብ የምትለው አንድ በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እያለን እዚህ ላይ ቴታ ሊትል ኦ ኖቴሽን ነው። ሊትል ኦ ኖቴሽን ሌዛን ኦል ኢኳልስ ቱ የምትለዋል ለሳም ብቻ ማለት ከስር ብቻ ቢሎው ነው እንጂ ቢሎው ኦር ኦን አይደለም። ቢሎው ኦር ኦን ሳይሆን ቢሎው ብቻ ከስር ነው። ሲን ጂኦፌንን በሲ ስታበዙት፣ ኮንስታንት አግኝታችሁ በሲ ስታበዙት ከስር መሆን አለበት። ለምሳሌ እችን ኤግዛምፕል እኔ ጂኦፌን ሴድ ዳት ኤፍ ኦፍ ፋይንድ ጂኦፌን ሴድ ዳት ኤፍ ኦፍ ኤን ኢዝ ኢን ቢግ ኦፍ ጂኦፌን ፎር ኤፍ ኦፍ ኤን ኢዝ ፎር ኤፍ ኦፍ ኤን ኢዝ ኤን ስኩዌር ኢዝ ኢኳል ቱ ኤን ስኩዌር ይላል። ይቅርታ። ስለዚህ እችን ኤን ስኩዌር ካልን ይህን የሚበልጡት ግን እኩል ያልሆኑ አሉ። እነማን? ለምሳሌ ኤን ስኩዌር ለስ ዳን ቱ ኤን ስኩዌር። አሁን ኤን ስኩዌር ኤፍ ኦፍ ኤን ነው፣ ቱ ኤን ስኩዌር ጂ ኦፍ ኤን ነው። ሲ ቱ ነች። ስለዚህ ኤን ስኩዌር ዊች ኢዝ ኤፍ ኦፍ ኤን ለስ ዳን ሲ ታይምስ ጂ ኦፍ ኤን ማለት ይቻላል ማለት ነው። ስለዚህ አሁን ጂ ኦፍ ኤን ራሱ ኤን ስኩዌር ይሆናል ማለት ነው። ጂ ኦፍ ኤን ራሱ ኤን ስኩዌር ነው። ምን ሲሆን ነው ግን? ሲ ሁለት ሲሆን ማለት ነው። በቱ ስናበዛው ጂ ኦፍ ኤን ራሱ ኤን ስኩዌር ይሆናል። ሌላኛው ኤን ስኩዌር ራሱ ይሄ ኤን ስኩዌር ሌላ ጂ ኦፍ ኤን ማግኘት ከፈለግን ኤን ኪዩብ፣ ኤን ኪዩብ ሁሌም ኤን ስኩዌርን ይበልጠዋል። ስለዚህ ሁሌ በኤን ኪዩብ ተጽዕኖ ስር ነው ማለት ነው። አፐር ባውንዱ ይሄ ነው። የኤን ስኩዌር አፐር ባውንድ እች ጋር ስኩዌር ማለት ነው። ኤን ኪዩብ በኤን ዘ ፓወር ኦፍ ፎር ወይም ኤን ዘ ፓወር ኦፍ ፎር ኦር ኤን ሬስ ቱ ፎር ነው። ስለዚህ ጂ ኦፍ ኤን ኤን ሬስ ቱ ፎር ይሆናል። ኤፍ ኦፍ ኤን ቢግ ኦፍ ሊትል ኦፍ ኢን ሊትል ኦፍ ኤን ሬስ ቱ ፎር ይሆናል። ይሄ ቢግ ሊትል ኦ የሚለው ይህንን በተመለከተ ነው። ለስ ዳን ኦር ኢኳል የሚለው ቀረ እንጂ የተለየ ነገር የለውም ማለት ነው። ምናልባት ይህንንም እዚሁ ብንጨርስ መልካም ነው የሚል ሀሳብ አለኝ፣ ሰዓት ገና ስለሆነ ማለት ነው። ስለዚህ እቺ እነዚህ ቀላል ናቸው፣ በጣም ቀለል ያሉ ናቸው። ሊትል ኦሜጋ ኖቴሽን ዴፊኒሽን ዊ ራይት ኤፍ ኦፍ ኤን ኢን ሊትል ኦሜጋ ኦፍ ጂ ኦፍ ኤን ኢፍ ዴ አር ፖዚቲቭ ኮንስታንትስ ኤን እና ሲ ሴት ታት ቱ ዘ ራይት ኦፍ ኤን ዘ ቫሉ ኦፍ ኤፍ ኦፍ ኤን ዌይስ ላይስ አባብ ሲ ታይምስ ጂ ኦፍ ኤን። ኦን ኦር አባብ አላለም። አባብ ኦልዌይስ አባብ ነው ማለት ነው። ግራፉ የሚያመለክተው ከላይ ብቻ ነው ማለት ነው። ይሄ የሚሆንበት ኮንዲሽን አለ። ይሄ ከሆነ ምን እንለዋለን? ሊትል ኦሜጋ ኖቴሽን ማለት ነው። ይሄ ሊትል ኦሜጋ ውስጥ መሆኑን አረጋግጥ ይላል። እና ማን ነው ይሄ? ኤፍ ኦፍ ኤን ኤን ስኩዌር ፕላስ ስሪ የሚባለው ነው። ጂ ኦፍ ኤን ደግሞ ኤን ነው። አሁን ሲ እና ኬን ነው የተፈለገው። ይችን ለማረጋገጥ ሲምፕሊ አሁን ስለሰራ ነው፣ ከባድ ነው ብዬ አላስብም። ሲንስ ኤን ስኩዌር ኢዝ ግሬተር ዛን ኤን፣ እውነት ነው ኤን ግሬተር ነው ከኤን ስኩዌር። አዎ ሲ ዋን ሲሆን ኬዝ ኢኳልስ ቱ ቱ ሲሆን እውነት ነው። እንደዚህ ሆኖ ማለት እሺ እንሂድን ው ሲንስ ኤን ኢዝ ግሬተር ዛን ኢኳልስ ቱ ኤን ሲ ኢዝ ኢኳልስ ቱ ዋን ኬዝ ኢኳልስ ጂ ኦፍ ኤን ኦልሶ ኢዝ ኢኳልስ ቱ ዘ ስኩዌር ሩት ኦፍ ኤን ይላል። ኤን ስኩዌር ግሬተር ዳን እሺ፣ እነዚህ ሌላ ናቸው። በጣም ይቅርታ። ፋይን ጂ ኦፍ ኤን ዳት ኤፍ ኦፍ ኤን ኢዝ ኢን ቢግ ኦፍ ጂ ኦፍ ኤን ፎር ኦፍ ኤፍ ኦን ኤን ስኩዌር ፕላስ ትሪ። ይሄ ማለት ኤን ነው ማለት ነው ኦልዌይስ። ዋይ ቢካዝ ኤን ስኩዌር ኢዝ ኦልዌይስ ግሬተር ኤንድ ግሬተር ዳን ኦር ዘ አፐር ባውንድ ኦፍ ኤን። እኩል አይሆንም ምን ሲሆን የሚለው መወሰን አለበት። የኬ ዋጋ ስንት ሲሆን የሲ ዋጋ ስንት ሲሆን የሚለው መወሰን አለበት ማለት ከስንት ጀምሮ የሚለው ኦኬ፣ ችግር የለውም እንደፈለግክ ማድረግ ትችላለህ። እሺ ሲ ዋን እንውሰድ። ይሄ ሁሌ ይበልጠዋል አለ። ሲ ዋን ከወሰድን ይችኛዋ በኤን ብቻ ነች ማለት ነው። ኬስ ስንት ነው አለን? ከቱ ጀምሮ ነው። ከአንድ ጀምሮ አይሰራም፣ ከቱ ጀምሮ ነው አለን። እሺ ችግር የለውም፣ ይቺ ሶስት ላትኖር ስለምችል ከቱ ጀምሮ ነው አለን። እሺ ቱ ሲሆን ፎር ይሆናል። ይሄኛውስ ቱ አለ። መብታችን ነው፣ ኬን ከአንድ ማስጀመር ግዴታ አለ። ከፍ ማድረግ እንችላለን ማለት ነው። ስለዚህ እንደዛ ከሆነ እቺ ቱ ትሆናለች፣ እቺኛዋ ፎር ትሆናለች። እቺን ብንተዋት ራሱ ኮንስታንቷን ብንተዋት ኤን ስኩዌር ፎር ይሆናል፣ ኤን ቱ ይሆናል። ስሪ ብናደርገው ይሄ ናይን ይሆናል፣ ይሄ ስሪ ይሆናል እያለ ይቀጥላል። ኦልዌይስ ከላይ ነው፣ ከቱ ጀምሮ ኮንስታንት ሆኖ ከአንድ ካስጀምር ነው ኢኳል ሳይን። እቺን አጥፍተን ከአንድ ብናስጀምሮ ኢኳል ሳይንን ያስገባብናል፣ እኩል ይሆናል የሚለውን ያስገባል፣ እኩል ያደርግብናል። ምክንያቱም ይሄ አንድ ስኩዌር አንድ ነው፣ ይሄኛው አንድ ነው፣ እኩል ነው። ስለዚህ ከሁለት ይጀምራል ያለበት ምክንያት ለዛ ነው። ኤን ስኩዌር ኢዝ ግሬተር ዛን ኤን ፎር
ለዚህ ማለት ነው። እሺ ሌላኛው እዚሁም ማየት እንችላለን። ሌላ እንትን አለ ወይ የሚለው ይሄው ዘ ስኩዌር ሩትን ራሱ ምንድነው በኤን ስኩዌር ተጽዕኖ ስር ነው ማለት ነው። ሌሎች አሉ በጣም የምናያቸው እዚያ ላይ በጣም የተብራራ ይሆናል ማለት ሩሎች አሉ ማን ከማን ይበልጣል የሚለው ታላቅህን ወይም ታላቅን ማውቆ ምናምን ይላል እሱን ወይ እናሳያለን ማለት ነው። ይዛሚ በጣም ግልጽ ይሆንላችኋል። ስለዚህ ይሄ ነገር ኦልዌይስ በኤን ስኩዌር ተጽዕኖ ነው። ኤን ስኩዌር አሁን ለማን ኤን ራሱ በኤን ስኩዌር ተጽዕኖ ነው። ይሄው ኤን ስኩዌር በዚህ ተጽዕኖ ስር ነው ማለት ነው። ከማን ጀምሮ ከኤ ከቱ ጀምሮ ለምን ከዋን አልጀመርንም? ከባድ ነው። እዚህ ጋር ዋን ብታደርገው ይሄን ዋን ብታደርገው ዋን ኢዝ ኢኳል ቱ ዋን ይሆንብናል ኬ ከሁለት ካላስጀመር ነው ማለት ነው። ስለዚህ ይሄንን እንድንፈታ ነው ማለት ነው። ይሄን ይመስላል ማለት ነው። በድጋሚ ኢትዮ ፕሮግራሚንግ ነው። ፕሊስ ሰብስክራይብ ላይክ ሼር አድርጉ እንላለን። እስካሁን ያየናቸውን አይ ቲንክ እዚህ ላይ ነው የማደርገው ቪዲዮዎችን እና እዚህ ላይ ቪዲዮዎችን ማየት ትችላላችሁ። ደጋግማችሁ ከፈለጋችሁ ዩቲዩብ ላይ ከፈለጋችሁ እዚሁ ላይ ሆናችሁ ማየት ትችላላችሁ እንላለን። በድጋሚ ኢትዮ ፕሮግራሚንግ ነው። ፕሊስ ሰብስክራይብ ላይክ ሼር አድርጉልን እንላለን። አብራችሁን ሆኑ ሰፖርት አድርጉ እንላለን። ባይ ባይ።